እንግዳዬ ስትል እንዴት እንደባረቅ የምጠብቅህ እንግዳዬ አልችልበትም። ባይዘወይ ከፕሬዘንሱ ውጭ እኔ ማገልገል አልችል። ካላጀበኝ ካልነካካኝ እንደ እብድ የሚቆጥሩ ለዛ ነው እኮ አልችልበት። ጀዝባ እንዳልመስል አራዳ ነኝ፣ ስማርት ነኝ፣ ማይንዴ ማሪፍ ነው፣ ግን አልችልበትም። ከዚህ ከመንፈስ ዓለም ጋር ካልተነካካው ካልዳሰሰኝ ዳስ ምን ያስጮሃል ትለኛለ እንዴ? ኳስ እያየ የሚጮ ህዝብ አደል እንዴ? መንፈስ እየነካኝ እንዴ ነው ማልጮ? አምላክ እየገባብኝ የአምላክ ድምፅ አፌ ላይ እየመጣ እንዴት ኩሉን ትለኛለ? ትልቅ እግዚአብሔር እየታየኝ ና በለው እንግዳይን እስ እንግዳ እንግዳይ ና ፈውስልኝ ያን ያስለመድከኝ ታምር ነካካሊና ነካካሊና የታመመ መጣል እዚህ ቤት መጣ ችግር ያለበት ቀንበር የከበደው መጣ ና ንካሊ ነካካሊ ና ነካካሊ ና ለዚህ ሁሉ ሰው እንዴት እደርሳለሁ እኔ ና ንካው ና ንካሊ ና ንካሊ አባቴ ናንካልኝ ኔ አባት አብሬ ቆማለሁ ያልከኝ ክዳን የገባኒ በልጅነት ና ከሩቅ ሰማው ድምፅህ ናንካካልኝ የሚቀባውን ቀባው ድሃውን አበልጽገው የታመመውን ፈውሰው እንግዳዬ ና ና ና ና ኢየሱስ ያላባሸባ ቀባስ ኢየሱስ የደረቀውን ጀልባ ሙላው ናና ለሊትሰማ የተራቆተውን ጀልባ ሙላው ኢየሱስ ሚበላ ለሌለው ሚበላ ሚጠጣ ለሌለው ሚጠጣ ሚለበስ ላጣ ሚለበሱልኝ ና ኢየሱስ ናልኝ እንግዳዬ ና ናና አረስርሰኝ ናና አብርሃም በዛቷ ስር ቁጭ ብሎ እያለ የመጣው ጌታ ና ና ና የመበለቲቱ ልጅ ሳይቀበር የመጣ ኢየሱስ ና እንግዳዬ ና ና አለ ብያቸው ነው የጠሯቸው። አለ ብዬ ነው የሁሉ ስም የመጣው። ና ና አረ አስረሰኝ ሀዲቀ ዲቀ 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 እንግዳዬ ጥራልኝ ባክ ጥራልኝ እንግዳዬ ጥራልኝ። ከእሱ ጋር የለመድኩት ከሩቅ ሰማው ድምፅህ እሱ ሲኖር እኮ ነው ጅምጭ ነው እሱ ሲኖር አርውጣ ምለው አጋርቱን ካንሰሩን የምደፍረው ድሃውን የምትበለጽጋለ ምለው መካሪቱ ትወልጃለች ምለው እሱ ሲኖር አለ ምደፍረው እሱ ሲኖር ነው። ሌሊት ሰማው ድምፅህ እመጣለው ስትል ኢየሱስ እንግዳዬ ጥራልኛ እንግዳዬ አልችልበትም ያለሱ ከሩቅ ሰማው ድምፅህ እንግዳዬ ቤቴና ወደው ስታህ እንግዳዬ የመፍትሄ ቤት የሆንከው የሆነ እኮ ስላለ ነው። እሱ ስለመጣ እኮ ነው ምስክርነቱ የበዛው። እሱ ስለመጣ ጥራልኝ እንግዳዬን እንግዳዬን ንካው። ማንም ችግር ይዞ እንዳይወጣ የኔ እንግዳ ቤቴና ወደው ሽታህ እንግዳዬ ኢየሱሴ ኢየሱሴ ለሊት ሰማው ድምፅህ ኢየሱስ ምን አይነት ዓለም እመጣለው ስትል ኢየሱስ ና በልልኛ ናና አረስርሰኝ ናና አረስርሰኝ ናና አረስርሰኝ ናና አረስርሰኝ አንዴ ና በለው ና በለው ና በለው ና በለው
ይህንን ቪዲዮ እስከመጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የሰብስክራይብ በተን እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበት እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በመስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ ስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን ስክሪኑ ላይ በመተመለከቱት በዜላ አካውንት እንዲሁም ከታች ኮሜንት ላይ በመናስቀምጣው ምንም ያካውንቶቻችን ስጦታችሁን መስጠት ይችላልላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነብይ ሄኖክ በተቀበሉት ምሪት ከካሜራና ከቤተክርስቲያን ቅጥር ግቢ ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል ስክሪኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። ጄፒኤስ ቲቪ ወርልድ ዋይድ።